አመሻሽ ከበሬ ወጥቼ በጨረቃ ብርሃን ደምቀው በከዋክብት የተሞላውን ሰማይ አዘውትሮ የማየት ልምድ አለኝ። አይኖቼንም ጨፍኜ ወደ አጽናፈ ሰማይ በሹክሹክታ አለምም የለምም ለምለው አምላክ የአካሌን መድከም የአእምሮ መዛል እለት በእለትም ባይን እየዘራሁ ነግሮና ደግሞም እንዲሰራኝ ድካሜ እንዲያቀል ለምነው ነበር። ሰዓታት ቀንን፣ ሳምንታት ወርን፣ ወራት አመታትን ሲወልዱ ሲተኩ ልመናዬም አልተሰማም፣ መሻቴም አልተፈጸመም። ካለመታከት ጨረቃን በአማላጅነት ሄጄ በሌሊት ጸጥታ መጽናናትን የመሻቴን ሙሌት በትዕግስት በፍጹም በትህትና በጊዜያቶች ውስጥ በጽናት ጠበቅኩ። ከዓይኔ ራቀች፣ በፍርሃት ራድኩኝ። እሷን ሳጣ ተስፋ መቁረጥ ስሜት ውስጥ ስንገላታ የቀድሞ ማንነቴን ሰበርኩ። ህመም ነበረው፣ ልክ እንደ ብርጭቆ አይነት ዳግም የማይጠገን። በማንነቴ ፍርስራሾች መካከል ወደኩ። ጥልቅ እንቅልፍንም ተኛው። በዛም ራእይ ታየኝ። ራሴን የመፍጠር ታላቅ ኃይል እንዳለኝ ተገነዘብኩ። በእንባዬ ካለፈው ታሪኬ ተነስቼ የራሴን አዲስ ህትም መቅረጽ ጀመርኩ። ድፍረቴን ትጋቴን አብዝቶ ይሻልና ለለውጥ የጨከንኩ ፍላጎቴን ቃኘው። በዝግታ ግን በሙሉ እርግጠኝነት ራሴን ከባዶነት ወደ ሙሌት አሸጋገርኩ። ከእንቅልፌ ነቅቼ በፀሐይ ብርሃን አዲሲቷን ስሪቴን በመስታወት ፊት ቆሜ ተመለከትኩ። በመስታወቱ በኩል አጤንኩ። ቆዳዬ በልበ ሙሉነት ያበራል። አይኖቼ በቆራጥነት አብረዋል። በዛ ቅጽበት ተንበርክኬ ለራሴ በእርጋታ ተናገርኩ። አንቺ ቅድስት ሴት ነሽ። ፍቅርና አክብሮት ይገባሻል። ዓለም ያንቺ ነው። አንቺም የዓለም ፈጣሪ ነሽ። አመልክሻለሁ። የውዳሴም ዝማሬ ይቀኝልሻለሁ። ለረጅም ጊዜ ዝም የተሰኘው የውስጤን ድምጽ ማዳመጥ ጀመርኩ። ከኔ ምን ትፈልጊያለሽ? ራሴን አጥብቄ ጠየቅኩ። ምላሽም ከአእምሮዬ በንፋስ ላይ እንዳለ ሹክሹክታ መጣ። እንደፈለግሽ ኑሪ፣ መሻቶችሽንም ሆኚ። ከዚያን ቀን በኋላ በመንደር ውስጥ ስዘዋወር ሰዎች በውስጥ ያለውን ለውጥ ያስተውሉ ጀመር። ሴትነቴን ብቻ ሳይሆን ጠይም ጣዖትነቴን አዩ። የራሴን መንገድ የፈጠርኩ የጥንካሬና የፈጠራ ምልክት መሆኔን ተረዱ። በውስጥ የነበረው የጥርጣሬ ሹክሹክታ ጠፍቷል። ዓለምም የለምም ከምለው አምላክ ጋር ፍትግ ያቆሜ ራሴን በመውደድ እና የራሴ አምላክ የራሴ መስራች የራሴ ፈጣሪ መሆኔን አወጅኩ። ራሴን አጥብቄ የማመልክ እኔ መለኮታዊ ፍጡር ነኝ።